ታምራት ብሎ ለኢትዮጵያውያን መናገር ለቀባሉ ማርዳት ይሆናል። እርግጥ ነው ተአምር በሚመስልበት ላይ ትገኛለች። ሆኖም በምሽት እንደተለኮሰ ሻማ ብልጭ ድርግም የሚለው የሰላማችን ሁኔታ እንደ ዘበት ሊታይ የሚችል አይደለም። ታላቋ ኢትዮጵያ እየተረሳች ከሰፈራችን ውጭ ማየት የተሳነን መንደርተኞች ሆነናል። የታላቅ ሀገር ባለቤቶች ሆነን ሳለ የትንሽነት አባዜ ተጠናውቶናል። ጨዋታችን፣ የሻይ ቡና ወጋችን፣ በአጠቃላይ ሁለመናችንን ሰፈርተኝነት አጥቶታል። ሌላው ቀርቶ ዓለም አቀፍ ባህሪ ያላቸው የንግድ ተቋማት ሳይቀሩ ወደ ሰፈር ወርደዋል። ባንኮች፣ የቢራ ፋብሪካዎች፣ የእርዳታ ድርጅቶች ወዘተ ሳይቀሩ በመንደር አረንቋ ተዘፍቀው እየተቸገሩ ናቸው። ለሀገር እድገት፣ ለህዝብ ሁለንተናዊ ለውጥ መሰረታዊ መፍትሄ ያመጣሉ ተብለው በከፍተኛ መዋለ ንዋይ የተቋቋሙና ትልቅ ተስፋ የተጣለባቸው የከፍተኛ ትምህርት ተቋማት የጥናትና ምርምር ማዕከላት ከመሆኑ ይልቅ ሞትንም ከማስተናገድ ደርሰዋል። በዚህ ተመራማሪ ቀማሪና ፈጣሪ ወጣቶችን ማፍራት እንጂ አንዳንድ ቤተሰቦችን ተስፋ ቢሶች ማድረግ እንደማይገባቸው ይታመናል። ልጄ መቼ ተመርቆ መጥቶ ያሳልፍልኝ ይሆን በማለት በጉጉት የሚጠብቁ አንዳንድ ምስኪን እናቶችም በገዋን የደመቀ ልጅ ሲመረቅ አይተው ልል በማለት ፋንታ የልጆቻቸውን አስከሬን ሲቀበሉ ማየት የሁሉንም አንጀት የሚያሳርፍ ተግባር እየሆነ መጥቷል። በአጠቃላይ ለድፍን 27 ዓመታት በሰራ ነው ትንሽ የመሆን ልክፍት የተነሳ ከሞት ጋር የተላመድን ሙሾ ጠሪዎች ሆነናል። ለዚህም ይመስላል የባህር አንጎራጓሪው ሎጋው ሽቦዬ የጫረው እሳት ሲፈጀው ታየ ያሉ። ሆኖም ተስፋ አለ። ክብርና ምስጋና ለአያት ቅድመ አያቶቻችን ይሁንና በደንብ አጥንታቸው በጽኑ መሰረት ላይ የገነቡት አንድነት እስካሁን ብንፍገመግምም ጨርሰን እንዳንወድቅ ድጋፍ ሆኖናል። ያ ጽኑ አንድነት፣ ያ መተሳሰብ፣ ያ መከባበር፣ ያ ከሁሉም በላይ አገሬ ማለት ያ አገሬ ክብሬ ማለት ይመጣ ዘንድ ጤናማ አእምሮ ያለን ዜጎች ሁሉ ነገ ሳይሆን ዛሬ ልንረባረብ ይገባናል ብለን እናምናለን። ምሁራን፣ የሃይማኖት አባቶች፣ ፖለቲከኞች፣ ወላጆች፣ መምህራንና ተማሪዎች፣ ከሁሉም በላይ የኪነጥበብ ባለሙያዎች፣ ከሁሉም በላይ አገሬ ብለን ኢትዮጵያ ብለን በአንድ ልንጮህና የዘረኝነት ግንቡን እንደ ኢያሪኮ ልናፈርሰው ይገባል። ዘር እየቆጠሩ አትድረስብኝ ማለት ክፉ ደዌ ነው። ወጣቱ ከዚህ ክፉ ደዌ መፈወስ አለበት። በምንም መለኪያ ቢሆን ትንሽነትን በማሰብ ትልቅ መሆን አይቻልም። ለዚህ አስረጅ የሚሆኑን የአውሮፓ ሀገሮች ናቸው። አውሮፓ በኢኮኖሚ እጅግ የበለጸጉ በፖለቲካው መስክም ጣራ የደረሱ ሀገሮችን ያቀፈ አህጉር ነው። ግን ከብዙ ሀገርነት ይልቅ አንድ ፈጣን አውሮፓን ለመገንባት ሌት ቀቀን እየሰሩ ናቸው። ለብዙ ዘመናት ሁለት ትንንሽ ሀገሮች ሆነው የኖሩት ምስራቅና ምዕራብ ጀርመን መለያየት ያስከተለባቸውን ጣጣ በውል ከተገነዘቡ በኋላ የለያቸውን ግንብ እንደው አንድ ጀርመን የሆኑት ያለ ምክንያት አይደለም። ሰሜንና ደቡብ ኮሪያ ወደ አንድ ሀገርነት ለመምጣት እያኮበኮቡ ናቸው። ትናንት ማታ እንዲያውም የሚንደውን እየሰሯቸውን ማማዎች ሲያፈርሱ በአጋጣሚ አይቼ መገጣጠሙ ገርሞኛል። አሁን ያለው እውነት ሌላ ቢሆንም ሰሜንና ደቡብ የመን አንድነታቸውን የመለሱ ከመለያየት ይልቅ አንድነት አስፈላጊ መሆኑን በወጉ ስለተገነዘቡ ነበር። በመሰረቱ ዘመናችን የመለያየት ሳይሆን የሉላዊነት ወይም ግሎባላይዜሽን ዘመን ነው። ዓለም የጥበቆ ያህል እየጠበበች ነው ሲባል ወደ አንድነት እየቀረበች ነው ማለት ነው እንጂ ክሩ እንደነተበ ሹራብ እየተተረተረች ነው ማለት አይደለም። እናም ዘመኑ ከሚጠይቀው እውነታ ውጪ ልንሆን አንችልም። መሆን ብንፈልግ እንኳን ነባራዊ ሁኔታዎች አይፈቅዱልንም። ስለሆነም ማህበራችን የኢትዮጵያ ደራሲያን ማህበር የሞራልና የዜግነት ግዴታዎችን መወጣት እንዲችል በሚከተሉት ጉዳዮች ላይ ለመስራት እቅድ ነድፎ እየተንቀሳቀሰ ነው። አንደኛ፣ የአባይ ተፋሰስ ሀገሮች ደራሲያን ዓለም አቀፍ ጉባኤ። ማህበራችን በ2003 ዓ.ም የአፍሪካ ደራሲያን ዓለም አቀፍ ጉባኤ አካሂዶ ነበር። በጉባኤው ተገኝተው ሀገራችንንም ተዘዋውረው ተመልክተው ወደየሀገሮቻቸው ሲመለሱ ስለ ኢትዮጵያ ለዓለም ሕዝብ ይሰጡት የነበረው ምስክርነት የሚደንቅ ነበር። አሁን ደግሞ ሁኔታችን ገጭ እንጓ የበዛበት መሆኑን ሲሰሙ አንዳንዶቹ በስልክ ሌሎች ደግሞ ባገኙት የመገናኛ ዘዴ እየተጠቀሙ ስለ ሀገራችን የሚሰሙትን ይጠይቁናል። በሰላም መደፍረስ ምክንያት የታላቁ የህዳሴ ግድብ ግንባታ መቋረጡን መስማታቸውን በሚሰሙት ነገር እንደሚያዝኑም ዘወትር ይገልጹልናል። ኢትዮጵያን እንደ ቤታቸው የሚቆጥሩት የአፍሪካ ደራሲያን አፍሪካዊው ጽሕፈት ቤታቸው ወደ አዲስ አበባ የሚዛወርበትን ቀን በመናፈቅ ላይ እያሉ የሀገራችንን ሰላም ጥርጣሬ ላይ የሚጥል ዜና ሲሰሙ ቢያዝኑና ቢያስቡ የሚያስደንቅ አይሆንም። በመሆኑም እንዲህ ነው እንዲያ ነው የሚል መልስ ለእያንዳንዱ ደራሲ ከመንገድ ይልቅ ከዚህ ቀደም እንዳደረግነው ሁሉ በአካል መጥተው የህዳሴ ግድቡም ሆነ
አጠቃላ የሀገራችን ሁኔታ ከምን ላይ እንዳለ ጠይቀው ሳይሆን አይተው ሁኔታውን እንዲገነዘቡ ያዩትንም እንዲመሰክሩ ከሚመለከታቸው አካላት ጋር በመተባበር የአባይ ተፋሰስ ሀገሮች ደራሲያን ጉባኤ አዲስ አበባ ላይ እናካሄዳለን። ሁለት የጥበብ አምባስ ለመገንባት ኢትዮጵያ የአፍሪካ ህብረት ማዕከል ብትሆንም የተለያዩ አህጉርና ዓለም አቀፍ ተቋማት መናሪያነቷ የታወቀ ቢሆንም የፓን አፍሪካን ደራሲያን መቀመጫ እስካለፈው ዓመት ድረስ በጋና ያውም በአንድ ሰው ፈላጭ ቁራጭነት ብቻ የሂዝቡላ እንቅስቃሴዎች ያካሄድ ነበር። ባለፈው ዓመት ያልኩት ፕሬዝደንቱ ሞተዋል፣ አሁን ጽሕፈት ቤቱም የት እንዳለም አይታወቅም። ግን አብዛኛዎቹ ደራሲያን የአፍሪካ ደራሲያን ማዕከል ልክ እንደ መንግስታቱ ሁሉ አዲስ አበባ እንዲሆንላቸው ይፈልጋሉ። ይሁን እንጂ የአህጉር አቀፉን ማህበር ማስተናገድ ቀርቶ ለኢትዮጵያ ደራሲያን የሚመጥን ቢሮ እንኳ የለም። በመሆኑም የአዲስ አበባ አስተዳደር በሰጠን ቦታ ላይ ተገቢውን ግንባታ አካሄደን ለሀገራችንም ሆነ ለአህጉሪቱ ደራሲያን የሚመጥን ቢሮ መገንባት ስለሚኖርብን በዚሁ ላይም የግንባታ ኮሚቴ አቋቁመን በመንቀሳቀስ ላይ እንገኛለን። ሶስት ህያው የጥበብ ጉዞን በተመለከተ ማህበራችን የሀገር ውስጥ ቱሪዝም እንዲስፋፋ ወጣቱ ሀገሩንና የአገር ሙያቶቹን ድንቅ ጥበብ አይቶ እሱም የበኩሉን እንዲወጣ ማድረግ እንዲቻል በየክልሎቹ የጥበባት ጉዞዎችን ሲያደርግ ቆይቷል። ዘንድሮም ከሰሜን ሸዋ ዞን አስተዳደር ጋር በመተባበር ህያው የጥበብ ጉዞ ወደ አጼ ዘርዓ ያዕቆብና ወደ ዳኛቸው ወርቁ አገር ወይም አደፍርስ ምድር በሚል መሪ ቃል ወደ ሰሜን ሸዋ የአማራ ክልል ማለት ነው እንንቀሳቀሳለን። በዚያም ስለ ሰላም እንናገራለን። አንጋፋና ወጣት ደራሲያን ለደብረ ብርሃን ዩኒቨርሲቲና ለዞኑ ወጣቶች ልምዳቸውን ያካፍላሉ። ታሪካዊ የሆኑ ሰው ሰራሽና የተፈጥሮ መስህብ ቦታዎችን ይጎበኛሉ። አራት ስነ ጽሁፍ ለሀገራዊ መግባባት ያለው ፋይዳ በተመለከተ ስነ ጽሁፍ ህዝብን ወደ መልካም ነገር በመምራት ረገድ ወሳኝ ሚና ይጫወታል። በማፍረስ ረገድም እንዲሁም ዛሬ በማህበራዊ ድረገጾች በመመራት ክፉና ደጉን ሳይለዩ በስሜት የመጓዝ ወይም በስሚሲኒ መጥራትና የመውደድ ነገር ጎልቶ የሚታየው በሳል አንባቢያን እንዲኖሩ ትኩረት ተሰጥቶ ባለመሰራቱ ነው ብለን እናምናለን። በመሆኑም ሰከንድ ብሎ የሚያስብ ትውልድ እንዲመጣ የበኩላችንን ማድረግ ይኖርብናል። ስለዚህም ከተለያዩ መንግስታዊና መንግስታዊ ካልሆኑ ተቋማት ጋር በመተባበር ጥናታዊ ጽሁፎች የሚቀርቡበት ታላቅ የስነ ጽሁፍ ጉባኤ እናደርጋለን። በየወሩም የስነ ጽሁፍ ምሽት ለማካሄድ ዝግጅታችን እናጠናቅናል። የመጽሐፍት አደሬ እና ባዛርም በአዲስ አበባና በክልሎች ጭምር እናከናውናለን። ከላይ የተዘረዘሩት አበይ ተግባራት በቀላሉ የሚከናወኑ እንዳልሆኑ ይታወቃል። ከዚህ ቀደም በነበረን እንቅስቃሴ ሁሉ መገናኛ ብዙሃን፣ መንግስታዊና መንግስታዊ ያልሆኑ ተቋማት፣ የክልሎች መንግስታት ሁሉ ከጎናችን አልተለዩንም ነበር። አሁንም በቅድሚያ አባሎቻችን፣ በአጠቃላይም ለማህበራችን ብሎም ለኢትዮጵያ ስነ ጽሁፍ በጎ የምታስቡ ሁሉ እንደ ከዚህ ቀደሙ ከጎናችን እንድትሰለፉ በኢትዮጵያ ደራሲያን ማህበርና በራሴ ስም በአክብሮት ጠይቃለሁ። ስነ ጽሁፍ ለሰላም፣ ስነ ጽሁፍ ለሀገራዊ መግባባት። አመሰግናለሁ። ይገርስ አባሪያ ለመስጠት ነው። ሁላችሁም እንደምታውቁት የአፍሪካ ደራሲያን ፓን አፍሪካን ራይተርስ አሶሲዬሽን የሚባለው የመላ አፍሪካ ደራሲያን ማህበር ጽህፈት ቤት ያለው ጋና ነው። ከተመሰረተ ረጅም ዓመት ሆኖታል። በቅርብ የሚደገፈው በጋና መንግስት። ነገር ግን እውነቱን ለመናገር ለአፍሪካ ደራሲያን አንዳች ፋይዳ እስካሁን ድረስ አላበረከተም። በታሪካችን በረጅም ጊዜ ታሪክ ውስጥ ከግማሽ ክፍለ ዘመን በላይ የቆየ ማህበር ነው። ይህን ማህበር ደግሞ ካቋቋሙት መካከል አብዛኞቹ ቀዳሚ ኢትዮጵያ ደራሲያን ነበሩ። በተለያየ ጊዜያት ለስብሰባ በሄድንበት ጊዜ ይደረግ የነበረው የእንግሊዝኛ ተናጋሪ ሀገሮች እና የፈረንሳይ ተናጋሪ ሀገሮች፣ አረብኛ ተናጋሪ ሀገሮች እየተባለ ልክ በኮሎኒያሊዝም ጊዜ እንደነበረው የመከፋፈል ስራ ሲሰራ ነው እንጂ የአፍሪካ ደራሲያን ወደ አንድ ማምጣት አልተቻለም። በኃላፊነት ላይ የነበሩት የማህበሩ ዋና ጸሐፊ በቅርብ ነው ያረፉት። በዋና ጸሐፊነት ከአርባ ዓመት በላይ ወንበሩ ላይ ተቀምጠዋል። ይሄንን ሲመለከቱ የአፍሪካ ደራሲያን በ2003 ዓመተ ምህረት ሚያዝያ ወር ላይ ባደረግነው ስብሰባ ይሄን ነገር አንስተው ለምንድን ነው ኢትዮጵያ ከአፍሪካ ቀዳሚ የራሷ የጽሁፍ የቋንቋ ሀብታም ነች፣ የነፃነት ምሳሌያችን ነች፣
ይሄ ጽፈት ቤት ወደዚህ ማይመጣበት ምክንያት ምንድነው ብለው በቁጣ ጭምር እኛንም በመገሰጽ ጭምር ነበር አደራውን ሰጠው ይሄ። ነገር ግን በተለያየ ምክንያት ማህበሩ ያገኘው መሬት ላይ ህንጻ ገንብተን ደረጃውን የጠበቀ ህንጻ ገንብተን እንደተባለው ማህበሩ ወደዚህ እንዲመጣ ማድረግ ስላልቻለን በጊዜ ሂደት ውስጥ እንደምታውቁት በአገራችን አሁን የተጀመረው ለውጥ በውስጣችን ብቻ ሳይሆን በአፍሪካ ደረጃ በደራሲዎችም ደረጃ ትልቅ መነጋገሪያ ሆኗል። እውነቱን ለመናገር ብዙዎቹ የአፍሪካ ደራሲያን ኢትዮጵያ የምትባለው ሀገር ያኔ ያየናት ነች ወይ? ይሄ ችግር ብዙ ነገር ተስፋ ስናደርግ ይሄ ችግር ከእናንተም አልፎ እኛንም እያሳሰበን ነው። የዳሴ ግድባችሁስ ምን ደረጃ ላይ ነው ያለው? እና የተለያየ ጥያቄዎችን እያነሱ ልንመለስ አንቻል። ያው በስልክ በኢሜይል ላይ እንደተገለጸው በተለያየ ነገር ይጠይቃል። ስለዚህ ይሄን ችግር ለየብቻ መልስ ከመስጠት ወይንም ደግሞ ማብራሪያ ከመስጠት የአፍሪካ ደራሲያንን እዚሁ ጠርተን በተለይ በተፋሰሱ ዙሪያ ያሉትን ሀገራት ደራሲያን ከኢትዮጵያ ጋር 11 ያህል ይሆናሉ እዚሁ ጠርተን ከሙያዊ የጥናት ወረቀቶች አቅርቦት በዘለለ ይቻላል ባለፈው እንዳደረግነው በተለያዩ የሀገሪቱ ክፍል ሄደው የሀገሪቱ ሁኔታ እንዲመለከቱ ከዩኒቨርሲቲ ተማሪዎች ጋር እንዳቸው እንዲያካፍሉና የሚቻል ከሆነ ደግሞ የዳሴ ግድብ ያለበትን ደረጃ እንዲያዩ የማህበር ኃላፊነቱን መወጣ ስላለበት አንጋፋ ማህበር ነው 60 ዓመቱ ነው በዚህ ዓላማ ነው። ከዚህ ውጪ እንደው ተለቅ ብለን ብናይ እነዚህ የተፋሰሱ ሀገራት ያው ዞጃቸው የሚዲያ ሰዎች ታሪኩን ታውቃላችሁ ራሱ ጥበብ ነው የተፋሰሱ ሀገራት ራሱ ተፋሰሱ የሚፈስበት አካሄድ ከሶስት አቅጣጫ ተገናኝቶ እነዚህ የተፋሰሱ ሀገራት እየመገበ እያስተሳሰረ ያለበት ሁኔታ እስካሁን አይገለጽም። እንደምታውቁት መንግስትና የዲፕሎማቲክ ኮሚኒቲው ብዙ ጊዜ የሚናገረው የኢኮኖሚና የፖለቲካ ፍጆታ ነው። ከዚህ በተረፈ የወንዙም ትርጉም ራሱ የላቀ ነው። እኛን ያስተሳሰረበት ዝርዝሩ መናገር ይቻላል። እንዴት በትሪያንግል እንዳስተሳሰረ ፖለቲካው እንኳን ሊፈታው ወይንም ደግሞ ጫና ሊያደርግበት የሚችል የዘመናት መተሳሰር ነው ተፈጥሮ ራሱ ያደረገችውና ይሄንን ጉዳይ በደንብ አጥብቀን ማሳወቅ የሀገሪቱን ሁኔታ መጥተው ራሳቸው የአይን ምስክርነት እንዲያዩ ለማድረግ ነው ይሄ የተዘጋጀው። እንግዲህ ምናልባትም እስከ 40 የሚደርሱ ደራሲያን እንደሚመጡ ይጠበቃል። አንደኛው ይሄ ነው። ሁለተኛ እንደምታውቁት ማህበራችን ይበልጥ የሚታወቅበትና ለአፍሪካ ደራሲያን ምሳሌ ሆኖ የጥበብ ጉዞ በማድረግ ደራሲያን ሀገራቸውን ህዝባቸውን ባህላቸውን እና የተጻፉበትን የታሪክ መቼት እንዲያዩ ይሄም የተሳካ የማህበሩ አንድ የምንቆጥረው ነው። ይሄንን ጉዳይ ትኩረት በመስጠት በጣም ሰፊ ሀብት ወዳለው በርካታ ደራሲያን በወንቱ ደራሲያን ወደወጡበት ወደ ሰሜን ሸዋ አቅጣጫ ነው የምናደርገው። ስለዚህ በዚህ ጉዳይ ላይ ይሄ ማህበር ነው የሙያተኞች ስብስብ ነው ትልቅ የብዕር አቅም ያለው ማህበር ነው። ከዚህ በተረፈ በሀብት የበለጸገ አይደለም እንደ ማንኛውም የሙያ ማህበር ነው። ለዚህ ድጋፍ የሚመለከታቸው መንግስታዊና መንግስታዊ ያልሆኑ አካላት፣ ተቋማት፣ ሚዲያውም ራሱ ይህንን ፕሮጀክቶች ደግፎ ተግባራዊ አድርገን የሀገራችንን ገጽታ ወደ ተሻለ ከፍታ ለማድረስ የአቅማችንን ጠብታ ለማድረግ ነው ይሄ ጋዜጣዊ መግለጫ የተሰጠው።